ሱቅ በደረቴ የምናውቀውና የተለመደ ስራ ነው። የሶማሌ ተራው ትሪ በደረቴ ግን እንግዳ ነገር ነው። ባለታሪካችን በጅማ ከተማ የተወለደ እስከ 8ኛ ክፍል ተምሮ ስራ ፍለጋ አዳማ የደረሰ በአዳማም በምግብ ቤት ሲያስተናግድ በዚያው የምግብ ሙያን በጥረቱ የለመደ ሰው እንደሆነ ይናገራል። የተሻለ ስራ ይገኝ ይሆን ብሎም አፈፍ ብሎ በመነሳት አዲስ አበባ ከገባ በኋላ በድንገተኛ አደጋ አንድ እግሩን እንደተጎዳ በክራንች የሚደገፍ ሰው ሆኖ ኑሮን በጎዳና መምራት ከጀመረም 4 ዓመታትን እንዳስቆጠረም ያወራል። ይህ ሰው ወላጆቹ ያወጡለት ስም ማቲ ሚልኬሳ ዳባ ቢሆንም የጎዳና ኑሮ መረረኝ፣ የሰው ፊት እሳት ሆነብኝ ብሎ ክራንቹን ደገፍ ብሎ በጀመረው ስራው ትሪ በደረቴ ከተባለ 1 ዓመት አለፈው አሉ። ሰውየው በምጽዋት ባገኘው ገንዘብ ሲጋራ ማስቲካውን እየሸጠ ብሩን እያጠረቃቀመ ከሶማሌ ተራ አንዱ ጥግ በአዳማ ምግብ ቤት በጥረቱ የተማረውን የምግብ ሙያ ወደ ተግባር ቀይሮ ካበሳሰለ በኋላ ትሪውን ከአንገቱ አንጠልጥሎ የምግብ እቃዎቹንና የውሃ መያዣ ላስቲኮቹን በትልቅ ፌስታል ይዞ እየዞረ ለነዳያንና ለጎዳና ተዳዳሪዎች እንዲሁም ዝቅተኛ ገቢ ላላቸው ሰዎች በየፌስታላቸው እየሰጠ አነስተኛ ገንዘብ ስለሚቀበል ነው ትሪ በደረቴ የተባለው አሉ። ረቡዕ መጋቢት 11 2011 በምሳ ሰዓት ሶማሌ ተራ ደርሼ ሳስተውለው በክራንቹ ደገፍ ብሎ አንገቱ ላይ ያንጠለጠለውን ትሪ እንደ ማርሽ ባንድ ተጫዋች በሹካ እያንኳኳ እንዲህ ይል ነበር። አለ ምግብ ምግብ አለ ምግብ ምግብ አለ። በየአይነት ሽሮ ፈሰስ ተጋቢ ነው እና ፓስታ በአትክልት በየአይነት ነው ያለ። ሩዝ በአትክልትም አለ። አለ ምግብ። የሰውየው ሁነኛ የገበያ መዳረሻዎች ደግሞ ቅዱስ ራጉኤል ቤተ ክርስቲያን፣ ታላቁ አንዋር መስጊድ፣ ቅዱስ ተክለ ሃይማኖት ቤተ ክርስቲያንና ቅዱስ ሚካኤል ቤተ ክርስቲያን እንደሆኑ ሰምቻለሁ። በእነዚህ ስፍራዎች ደንበኞቹ የሆኑትን ነዳያኑን ያገኛቸዋልና በሶማሌ ተራ እየተዘዋወርኩ የዚህን ሰው ደንበኞች አነጋገርኩ። ትሪ በተረት ይባላል። በፌስታል ነው የምንሰጠን። 12ም 11 ብርም እያደርግል ነው የሚሸጥልን። አዎ የአካል ጉዳተኛ ሆኖ በመስራቱ ሁላችንም ደስተኛ ነን። ከሱ ነው የምንበለው። በፌስታል ትሪውን በዚህ ጋር ይዛል። በአንድ እጁ ክራንቹን በቃ ምግቡን ሲሰራ ብታየው በቃ የሚገርም ነው። በቃ ሁሉንም ይዞ ነው የሚዞሩ። በአንድ እጁ ደስቱን በአንድ እጁ ደረቱ ላይም ተንጠልጥሎ ምናምን ነው። በቃ በጣም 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 ጥሩ ምግብ ነው የሚይዘው። በዛ ላይ በ11 ብር በ12 ብር ነው የሚያበላን። እዚህ ውስጥ ለውስጥ ገንዳ ጋር ለሚጠብቁት ምናምን ለሁሉም ነው እየዞረ የሚያበላው። ትሪ በደረጤ እየተባለ ይሸጣል። ክራንች ይዞ ምን ይዞ እኔ ማድረግ የማልችለውን ነገር ምግብ አድርጎ ይሸጣ ይሸጥ ተስፋ ይዞ ማድረጉ ራሱ እኔ ሙሉ እንኳን አካል ይዤ እኔ እንጃ እኔ የማልሞክረውን ነገር የማይሰራው የምግብ አይነት የለም። የማይሰራው የምግብ አይነት ማቲ ሚልኬሳን ወይም ትሪ በደረቴን አቧራሁት። ወደዚህ ስራ ከመግባቱ በፊት የጎዳናውን ኑሮን አስቀድሞ ነገረኝ። ከዚህ በፊት በረንዳ ውስጥ ዝናብ እየዘነበብኝ ነው ዚጋ የሚያድር ነበርኩት። አሜሪካን ግቢ አካባቢ ተኛለሁ፣ አትራስ አካባቢ ተኛለሁ፣ ሳሪስ አዲስ አበባ ድልድይ ላይ የሚተኛ ሰባተኛ ደግሞ አባዜ ሆቴል አካባቢ ላይ የሚተኛ ነበር። እየዞርኩ ነው የሚተኛ ነበር። ለረጅም ጊዜ በረንዳ ውስጥ ላይ ተኝቻለሁ። ሀብተ ጊዮርጊስ አካባቢ ላይ ተኝቻለሁ። ከእንዲህ ያለው መኝታ የኑሮ ምሬት የሰው ፊት እሳትነት ካባነነው በኋላ ስለጀመረው ትሪ በደረቴ ስራም አወራልኝ። ትሪ በደረቴ ነው እየዞርኩ ዘርቼ የሚተዳደረው። በብዛት ሶማሌ ተራ አካባቢ ላይ ነው የሚገኘው። በዚሁ በሶማሌ ተራ አካባቢ ቤተክርስቲያን አካባቢ ላይ ነው የሚገኘው። ፓስታ በአትክልት ሩዝ በአትክልትና ሽሮ ፈሰስ ተጋቢ ነው በየአይነት አሁን የሚሰራ ይህንን ነው። አንገቴ ላይ አስሬ ነው እንደ ሱቅ በደረት የሰው ፊት ከማየት የተሻለ ነው። ከልመና በጣም የተሻለ ስራ በጣም የተሻለ ነው። ይህ ሰው ምግብ እያዞረ የሚሸጥላቸው የጎዳና ተዳዳሪዎች ነዳያንና አነስተኛ ገቢ ያላቸው ሰዎች ስለሆኑ አንዳንዴ ምንም ገንዘብ ላይኖራቸው ይችላል፣ ግን ደግሞ ተርበዋል። እንዲህ ያሉ ሰዎች ሲያጋጥሙት ምን እንደሚያደርግ ነገረኝ። ከሌላቸው በነጻ ሰጣቸዋለሁ። ከሽሮ ላይም ከፓስታ ላይም ከበየነት የለንም ለሚሉ ድጋፍ ካለኝ ነገር አረጓል። ለምነው ለምግብ መግዣ 10ና 11 ብር ማግኘት ከማይችሉት አንዷ እርጅና የተጫጫ ናቸው። አሁን የምትሰሟቸው እናት ናቸው። ከትሪ በደረቴ ምግብ በነጻ እንደሚያገኙ ይናገራሉ። ምግብ ይሰጠኛል፣ ሁሉ ነገር አረግልኛል። በነጻ በነጻ ነው። ፈጣሪዬ ያኑረው፣ ምንም አይንካው። እኔ ወደዋለሁ፣ እሱ አይገራኝም። ትሪ በደረቴ ያሉት ባለክራንቹ ሰው ለምግብ የሚያስፈልጉትን ሁሉ ከመርካቶ እየሸመተ ከአንዱ የጎዳና ጥግ እያበሳሰለ በርካሽ ለድሆች እየሸጠ የሚገፋው ይህ ኑሮ ወደፊት ከትልቅ ሆቴል ባለቤትነት ያደርሰኛል የሚል ህልም እንዳለውም ነግሮኛል። ሆቴል ለመክፈት አላማ አለ፣ ወደፊት አላማ አለ። እስከዚያው ግን ህይወት በዚህ መንገድ ትቀጥላለች። አለ ምግብ ምግብ አለ ምግብ